ሰላም ሰላም፣ የአገር ልጆች እንዴት ናችሁ? እኔ ክብሩ ይስፋዬ ድንግል ማርያም ልጅ ደህና ነኝ። እናንተ እንዴት ናችሁ? በዓል እንዴት አለፈ? ሁሉ ነገር ሰላም ነው? ሁሉ አማን ነው? እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤ የመጣሁትና ልሰራ የፈለግኩት ጮርናቄ ነው። ጮርናቄ ወይም ፓስቲ የምንለውን አገራችን ልጆች ሆነን ስንበላ ያደግነውን ነው። ስለዚህ ለእሱ ስራ የሚያስፈልገኝ እዚህ ጋር ዱቄት፣ እኔም ይበቃኝን ያህል አዘጋጅቻለሁን። እንዲሁም ዘይት አለኝ፣ ቤኪንግ ሶዳ አለኝ። እርሾውንም ቀደም ብዬ ለአስር ደቂቃ ለብቻው አድርጌዋለሁ፣ ያው ቀዝቃዛ ስለሆነ አየሩ። ጨው አለኝ ለግባቶቹ፣ ይሄ ነው የሚያስፈልገኝ። እስቲ ግባቶቹን የጨመርኩ አሳያችኋለሁ ማለት ነው። በመጀመሪያ ጥሬ የሆኑትን ነገሮች ጨምራለሁኝ። እኔ ጥቁር አዝሙድ እንደዚህ አሸት አድርጌ ነው የምጨምረው። ጥቁር አዝሙድ በጣም ነው የምወደው፣ ብላክ ሲድ እሱን ጥቁር አዝሙዱን እኔ አያቴ እንደዚህ ሽት እያደረገች ነበረ፣ ዳቦ ስጋግር ለጣናው በጣም ደስ ይላል። እንደሱ አድርጋችሁ ማታውቁ ከሆነ አሸት እያደረጋችሁ ጨምሩ። ጥቁር አዝሙዳችሁን የምትወዱ ከሆነ እሱ ጨምራለሁኝ። እዚህ ጋር ደግሞ ቤኪንግ ሶዳ አለኝ፣ ቤኪንግ ሶዳ አለኝ። እሱንም እንዲሁ አንድ የሻይ ማንኪያ ነው የምጨምረው፣ ምክንያቱም የምሰራው ትንሽ ስለሆነ ብዙ አይደለም። የሚበቃኝን ያህል ያልኩትን ያህል ስለሆነ የምሰራው፣ ጨውንም እንደዛ የሚበቃኝን ያህል ብዙ አላበዛም ጨምራለሁ። በዚህ አጋጣሚ ስኳር የምትፈልጉ ከሆነ ስኳር ማድረግ ትችላላችሁ። እኔ ስለማላደርግ ነው ስለማልፈልግ። እዚህ ጋር ያዘጋጀሁት ዘይት አለኝ። እንዲሁም እዚህ ጋር የምታዩት እርሾ አለኝ። እርሾውንም እንግዲህ ልቀላቅልና እርሾ ወይም ደግሞ ጨምሬ ቆንጆ ፓስቲ እንሰራለን። ጮርናቄ መቼም ጮርናቄ እንደኔ ናፈቀው አይጠፋም አይደል? እኔ በጣም ነው የምወደው ጮርናቄ፣ ደስ ይለኛል። ሽን ጨምሬ ነው እንደለውስና በእጄ ነው ማሽኑ። በማሽኑም ማብኳት እንችላለን፣ ግን እኔ ትንሽ ስለሆነች በእጄ እሽት አደርገዋለሁ። እንደዚህ ከተዋሃደልኝ በኋላ በእጄ ነው ማሽኑ። ተመልሼ ደግሞ እመጣለሁ። ይሄው እንደዚህ ቆንጆ አድርጌ አሽቸዋለሁ። ያው ደረቅ አሁን ምንድን ነው የማደርገው? ሽፍን አደርግና እስኪ ቦካ ይሄን ያህል ሰዓት ምለው የለም፣ እስኪ ቦካ አይና ተመልሼ ደግሞ እመጣለሁ፣ እንገናኛለን። ይሄው ተመልሼ እመጥቻለሁ። እንደዚህ ኩፍ ብሎልኛል። ያብረን እንየው። አሁን ምንድን ነው የማደርገው? እኔ ብጭቅ ብጭቅ እያደረግኩ እንደነገርኳችሁ ለፓስቲ አይደለ? እንደዚህ ብጭቅ ብጭቅ እያደረግኩኝ እንዲች እያደረግኩ አደርገውና እዛው ላይ ኩፍ እንዲል የምተወዋለሁ ትንሽ ለ15 ደቂቃ እንደዚህ አድርጌ እንዲህ ማደርገው በኋላ አስተካክለዋለሁ። ቆንጆ ጮርናቄ ነው የምሰራው። እንግዲህ ሳይዙ አንድ ላይ ሆንልኝ ይችላል። እኔ ብዙም ግምት ስለማልችል አንዱ ትንሽ አንድ ትልቅ ሊሆንብኝ ይችላል። ኢትስ ኦኬ። እንዲህ አድርጌ ደግሞ ተመልሼ ደብልዬው ተመልሼ እመጣለሁ። ይሄ እንደዚህ ደብልዬዋለሁ። አሁን ለማድረገው እዚህ ላይ መቀሴ ላይ ዘይት ቀብቻለሁ እንዳይዝብኝ። መቀሱ ያው ኪችን ውስጥ የምጠቀምበት ነው፣ ሌላ ነገር ምንም አልሰራበትም ማለት ነው። አሁን ምንድነው እኔ የማደርገው ኩርሽም ኩርሽም እንድልልኝ በመቀስ እንዲህ እንዲህ ያደርገዋለሁኝ። አያችሁ፣ ምንም የሆነ ክፍተት እንዲኖረው እና ሲጠበስ ኩርሽም ኩርሽም እንድልኝ ስለምፈልግ ማለት ነው። እንዲህ እናደርገዋለን። ያው የምንወደው
ፓስቲ ሲሆን ኩርሽም ኩርሽም ማለት ሆናል። ለዚህ ጋር ሞራ አደረኩት ይቀጣል ትቻርኬ ትች ያረገን። ከዛ ምን ለማድረግው እንዲህ ያደረኩኝ ለ15 ደቂቃ ያህል ትንሽ ተዋለው እዚህ ትሪው ላይ። ከዛ ደግሞ ታንሰን እንገናኛለን። ግን እንዲህ ማድረግ ከፈለጋችሁ ማለት ነው ኩርሽም የሚለውን ነገር ነው ስለምወድ ነው። ያው ፓስቲ ሲሆን በዚህ የምናደርገው ነገር ሲጠበስ የሆነ ምንም ዲዛይን አያስፈልገውም። ጀስት እኔ እንደ ጭራ ነገር መስሎ ሹምሹምሹም እንዲል ነው ሲጠበስ ማለት ነው። ከዛ ከአስራ አምስት ደቂቃ በኋላ ተመልሼ እመጣለሁ። ዘይቴን አግልና እንገናኛለን። ይሄን ሽፍን አድርጌ አሁን እኔ አስቀምጠዋለሁ ስጨርስ ማለት ነው። ለእናንተ ጊዜያችሁ እንዳልወስድባችሁ ቪዲዮን አጠራ አድርገዋለሁኝ እና እንድችናደርግና እስቲ እናየዋለን። ይሄ እንደዚህ ነው። ዘይቴን አግያለሁ። እስቲ መጋሉን በደንብ ለማወቅ ትንሽ ሊጥ ጣል ላርግና ሊየው ቀስ እያላችሁ እሺ፣ ስትጥሉቻችሁን ሊጡ ወደ ላይ ከተንሳፈፈ በቃ በቂ ነው። ብዙ እንትና ብዙ መጋል የለበትም። ስለዚህ ቀስ እያልኩ ነው አሁን ትጋ ያለኝን አስቲው ጨምራለሁ ማለት ነው። እያነሳ ቀስ እያልኩ ነው የምጥለው። ቀስ እያልኩኝ ወርወር አደርገዋለሁ። ዘይቱ በጣም መፍላት የለበትም። ለምን? ቀስ እያለ ውስጡ ሁሉ እንዲበስልልን ማለት ነው። እንደስ ጨምረኛ እንደስ ጨምረኛ ልታደርግና ቀስ እያለ እንዲበስል እዛ ደግሞ ማውጫውን አዘጋጅቻለሁኝ። ኦል ፔፐር እናደርግና ዘይት እንዲመጥልን እናዘጋጃለን ማለት ነው። የምናወጣበትን ለቀለጥ እያደረግነው እያደረኩኝ ተመልሼ ደግሞ እመጣለሁ ማለት ነው። እንግዲህ ደርሶልኛል ይታያችኋል። ያን ዘይቱን ጠፍጠፍ አድርጌ አወጣዋለሁ ማለት ነው። ደግሞ ተመልሼ እመጣለሁ። እያረኩኝ ዘይቱን ይችላል ያደርጋለሁ። ዘይቱ ላይ የምታዩት ጥቁር አዝሙዱ እንግዲህ ያፈተለከ ማለት ነው። እንግዲህ ከሊጡ ያመለጠ ነው። የቀረኝም ከትቼ ደግሞ ተመልሰን እንገናኛለን። የጨረስኩ ማለት ነው። ፔፐሩ ላይ ላርጎ ዘይቱ እንዲመጥልኝ ሲያስጎመች ውሽታ ነግራቸኋችንችም እንግዲህ ዶሻ ይፈላና ለመክሰስ ሆነ ለቁርስ ሆነ ትምህርት ቤት ስንሄድ ድሮ ትዝ ይላችኋል፣ መንገድ ላይ ምን በለው የበላ ሲያስታውሳል። እንግዲህ ላችሁ ጨርሻለሁኝ። እስቲ እንዴት አድርጌ ለማቀርበው ደግሞ ሻይ ላፍላላ፣ እንገናኛለን ማለት ነው። ይኸው በዚህ መልኩ ደርሷል። ቆንጆ ሆኖ እኔ እንደውም እዚህ ጋር ይኸው ኮርሻም እያረኩት ነው። ትኩስ ነው በጣም ሁላችሁ እንዴት እንደሚያምር ዋው ነው።
እንደ ሁልጊዜው ሰርታችሁ ሞክሩት። በተለይ ለዚህ ለብርድ እኛ ባለንበት አካባቢ በጣም ነው የሚበርደው። አሁን ያለበት ሀገር በጣም ቆንጆ ነው። እንግዲህ ጊዜያችሁን ውድ ጊዜያችሁን ሰርታችሁ ስለተከታተላችሁ እኛ አክብሮቴ ከፍ ያለ ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። አዲስም ለመጣችሁት እግዚአብሔር ያክብርልኝ፣ ለነበራችሁትም ቆዩልኝ። እግዚአብሔር አምላክ መጪው በዓል የጥምቀት በዓል ነው። እግዚአብሔር አምላክ ሀገራችንን በደሙ ይሸፍን፣ ህዝባችንን፣ ምድራችንን ሰላሙን ያሰማን፣ በያለንበት እኛንም ሰላም ያርገን፣ ፍቅር ያርገን፣ መተባበራችን ሁሌም አብሮነታችን ያቆይልን። ሌላ ምለው ነገር የለም። ላይክ፣ ሰብስክራይብ፣ ኮመንት ማድረጋችሁን አትርሱ። ከወደዳችሁት እንዲሁም ታበረታቱኝ ያላቸው አስተያየትም ካለ ንገሩኝ ማለት ነው። በሌላ ቪዲዮ ደግሞ ከበዓል በኋላ ነው የምንገናኘው። መልካም በዓል፣ መልካም ጊዜ።